ያኔ ኪነጥበብ በተለይ ሙዚቃና ውዝዋዜ የቤተሰብ ማፈሪያ የዘመድ አዝማድ መሰደቢያ ተደርጎ በሚቆጠርበት በ1951 ዓመተ ምህረት 12 ዓመት ወጣት የሆነች ልጅ ትምህርቷንና የቤተሰቧን ተቃውሞ ወዲያትታ አገር ፍቅር ቲያትር ቤት ዘው ብላ ገባች። በቲያትር ቤቱም በድምጻዊነት በትወናና በውዝዋዜ ማገልገል ጀመረች። ቲያትር ቤቱም ከ12 ዓመቷ ጀምሮ እንደ ቤተሰብ አሳድጋት። አክብሮ በግቢው ሐውልት ያቆመላትን ሙናዬ መንበሩን የኔማ የኔ ወይ የኔ እንደው ተዘግኖ አልቅ። አረ ወራኩ አይታተመማች ዝም ብለሽ ተረቱን ለምን አትወሪ? እሺ አውሪውሽ። ይሄውላችሁ ሁለት አዛውንቶች መንገድ ላይ ይገናኙና ሰላምታ ከተለዋወጡ በኋላ እንዴት ነው ደህና ነህ ሆይ ልጅስ ስራ ያዘው? አይ ብለ ይጠይቃው። አዎ ልጄ ስራ ይዞልኛል። አዎ ወብሎ ይመለስለታል። አይ ጥሩ ነው እንግዲህ ይጦረሃል ብሎ ይለዋል። አሁን ከዛ አዎ ይጦረኛል 90 እንጀራ ትቶልኛል አለ ይባላል። ጥሩ ነች። እንዴ እሱስ እሺ የወዳይ ጣላት አንቺ ምን ሆነሽ ነው ያልሳቅሽ? እ ነው ወይስ ይሄ እማስቅ ሆነና እ ምቀኝነት ካልሆነ በስተቀር? አረ ቅንቅን ይውረስሽ። ተው እንጂ ምን ልታጥፉ እናንተ ሴቶች ምቀኛ። ሰሚ ባክሽን እንኳን ይሄን የመሰለ ተረት ይቅርና ለዛም እንጨት ለሚል ተረትሽ ስቀልሻል። ናይ በሀገር ፍቅር ቲያትር ቤት በቆየችበት 44 ዓመታት በድምጻዊነትና በውዝዋዜ በርካታ ስራዎችን ሰርታለች። የሙናይ ስም እየገነነ የመጣው ግን ወደ ትወናው ማጋደል ከጀመረች በኋላ ነው። በተለይ ደግሞ በቀለጠው መንደር ቲያትር አረጠ ስፔሻል ቪዲዮ ማለት ሆነው አከነየ። አንቺም አይተሽዋል እንዴታ? ምን አዲስ ነገር አለ? ሰው ቀለጠው መንደር ሙዚቃዊ ድራማ ነው። ያው የቀለጠው መንደር የሴትኛ አዳሪ ሆና ነው የምትሰራው። እንግዲህ የሴትኛ አዳሪን ባህሪ በተለይም አንዳንድ በተለያዩ መንደሮች ያሉ ሴቶቻችን አክት የሚያደርጉትን የሚኖሩትን ኑሮ ነበረ ፐርፌክትሊ የምትጫወተውና በየቀኑ አዳዲስ ነገርና አዳዲስ ፈጠራ ጨምራ ነበር የምትጫወተውና ሰው እሷን ለማየት እሷንና ኦፍ ኮርስ ፍሬዮትም አለች ፍሬዮት ባሩ እነሱን ለማየት ቢያንስ አንዳንዱ 5 ዓመት አካባቢ የቀለጠው መንደር ሲታይ 5 ዓመት ያልቀራለ 20-30 ጊዜ ያየ ተመልካች አለ። እነሱ በየቀኑ ምን አዲስ ነገር ይፈጥሩ ይሆን የሚል ጉጉት ይዞ የሚመጣ ነበርና እዛ ላይ በጣም ስታሯ እሷ ነበረች ማለት ይቻላል። ኮከቧ እሷ ነበረች። በ1958 ዓመተ ምህረት ሙናዬ ምቀኛው ድል የተሰኘ ትራጀዲ ቲያትር እየሰራች እያለ ህፃን ልጇ ታማ ቤት ተኝታ ነበር። ታዲያ በዚህ ጊዜ የምሰራው ምቀኛው ድል ቲያትር እንደ ስሙ ሆኖባት መድረክ ላይ የልጇን ሞት ተረዳች። በዚህም ጊዜ የወሰነችው ውሳኔ አሁን ድረስ ለሙያ ብሎም ለህዝብ የሚሰጥ ክብር አርቲስት የህዝብ ነው ለሚለው ተራ ለሚመስለው አባባል ትልቅ ማሳያ ተደርጎ ይወሳል። መትካራት ጦር ልጇ ስትሞት መጀመሪያ ከቤት ተልኮ የመጣው ልጅ የጠየቀው እኔ እናቱ ቀለም ወርቅን ነው። አሁን እኔ እንደነገጥኩ ልጅቷ ደክማለች ነው ያለን። ደክማለች ስለን አይ አርፋ ይሆናል ልጅ ልጅና አሁን ምን ብለን ነው የምንናገረው አለን። አቶ ቀለም ወርቅ ዝም አለና እንደው ምን ልበል ብሎ ጎርደድ ሲል በኋላ ሙኔ ምንድነው አለች። መጣችና ተገባች። አይ ትንሽ ልጅቷን አሟታል አለን ስንል ሞተሽ ነው የሚለው አለችና ለጥቂት ደቂቃ በቃ ድንግጥ አለች። በቃ እንግዲህ ስራዬን ጨርሽ ልሂድ ያለችው በቃ እሺ ይሄን ደረድና አሁን ቤቱን አስተካክል በል ይሄን ቃውን ምናምን አለ ዘፈን እንዴ ምን
ከእንቆቹ አንዷ ነበረች። ከቀደምት ነበር ሁለገብ ታለንትድ ወይም ተሰጥቶ ያላቸው ባለሙያዎች ከዋክብት ባለሙያዎች አንዷ ነበረች ሙናይ መንበሩ።